ቻው እንደውም 30 ሺህ ብር መክፈል ያለበት አስኒ ነች እኔ ልንገራችሁ ማለት ነው 30 ሺህ ብር መክፈል ያለብሽ እኔ ሳይሆን ራስሽ ነሽ ራስሽ ባመጣሽው ጉድ ነው እኔ እዚህ የደረስኩ ከገባሽ አረ ማንስር ያለሽ ዘው ቪዲዮ ሁላችንም እኮ በሰው ላይ እንሰራለን አይደል እንዴ ሁላችንም በሰው ላይ እንሰራለን እንኳን እኔ ወጥቼ እውነቱን የተናገርኩት እዚህ የደረሰብኝ እንደዚህ የደረሰብሽ በእኔ ምክንያት አይደለም ገደል ግቢ አሁንም ገደል ገብተሻል አሁንም የባስ ገደል ግቢ ምን አገባኝ ኦኬ ባንቺ ምክንያት ነው የምትይው ነገር ደግሞ አቁም እኔ ምክንያት አይደለም ጨርሰናል ኦኬ በቃ ማዋጫው ነገር ካለ ምናልባት እንሻላ ልተባበርሽ እችላለሁ አንድ ብር ሁለት ብር እናዋጣልሻለን እሺ ካሉ ሌሎች የሚያግዙሽ ካሉ ማለት ነው ከዛ ውጭ ግን እኔን አይመለከተኝም ብርሽን ክፋይ ሳትወጪ በቂ የኢትዮጵያ ኑሮ ነው እንደዚህ የሚያደርጋቸው ኦኬ ምን ታደርጊያለሽ ለሼር 10,000 20,000 የሚጠይቁ እኮ አለ እሱ ምን እሱ እንደዚህ ተሰድቦ ያለ ስሙ ስም ሰተሽው ብዙ ነገር ብለሹ ብዙ ቪዲዮ ሰርተሽበት ወይ ቪዲዮን አታጥፊ ወይ ስትራይኩን እንትነት ወይ ምናት ይቅርታ ጠይቂ ጭራሽ እንደዚህ ሆንሽ ምን ታደርጊ አቤት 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 የዛሬ ሰው የምር በቃ ለራሱ ብቻ ነፃ እንዲወጣ እኮ ነው የሚፈልገው አንቺ አሳፋሪ አስሊ ባንቺ ጉዳይ አይደል እንደዚህ የሆነችው ሉሉ አንቺ ባመጣሽው ጣጣ አንቺ በዘረገፍሽው ውርደት አይደለም ለዚህ አደጋ የተጋለጠችው አሁን አያገባኝም እኔ ምን አገባኝ ሹ ደከለኝ ምናምን ምትዩ ወይኔ የዛሬ ሰው የምር የሚታመን ሰው የለም አሁን አንቺ አፋለኝ ብለሽ ነው ቆይ ወጥተሽ በሉሉ ምትሰሪ አሳፋሪ ነሽ እሺ አስሊ السلام عليكم ورحمة الله وبركاته ودنا يتكبراتشو ود بيت سبوچي ሁላችሁም በያላችሁ በትስ አላህ ይጠብቃችሁ ይጠብቀን እንግዲህ ትላንትና ሉሉ ዳውድ ስትራኩን ለማስነሳት 30 ሺህ ብር ጠየቀኝ ብላ እሪ ባለችው እቺ ደሞ አሳፋሪ ወጣ እኔ ምን አገባኝ ደግ አረገልሽ እንኳንም ሲያንስሽ ምናም ብላ ስትሰራ በጣም ነው የገረመኝ ሉሉ የሰራችው ስራ ጥፋት ቢሆንም እኔ ሉሉን እየደገፍኩ አይደለም ለሉሉ አው ያንሳታል ምን አክል እንደሚያደክ ማቃለው ግን ስርዓት ከሌለን ይበለን ማንኛውም ሰው ማለት ነው ይበለን ስርዓት ከያዝነ ማንንም አይነካንም እና እቺ ደሞ አሳፋሪ ማለት ነው ወጣም እንደነው የምትለው በኔ ምክንያት አይደለም ታይ ሲሉሽ እንዲያልሽ ታይ ሲሉሽ እንዲያልሽ ታይንጂ መጀመሪያ እኮ ሉሉ ላንቺ ደግፋ ነበርኩ ያዙኝ ልቀቁኝ ስትል የነበረው ምን ነው ያ ሁሉ ስትሰራልሽ ደስ ብሎሽ ላይቭ ላይ እንኳን ተሰቅለሽ ከቤቷ እየተቀደሻል ነበር አብረሻት ማለት ነው ታዲያ የፈልገም ነገር ቢሆን ሉሉ ጥፋት እንኳን ቢኖርባት ዳውድን እንግዲህ እንትን በጣም ኒንጃ ብቻ የዛሬ ጓደኛ በቃ ለራሱ ብቻ ለጥቅሙ ብቻ ነው የሰው ልጅ የሚቀርበው ብዬ ነው ማስበው በእኔ ምክንያት አይደለም እኔ ምን አገባኝ እኔ ምን ያረኩሽ በራስሽ አንቺ ማመጣሽው መዘዝ እኮ ነው ሉሉ ወጣ ብትበጠረቅ ምላሷ ለከት ባይኖረው ምክንያቱ አንቺ ነሽ ይሄን ደግሞ 100% ልታምኚ ይገባል ገባሽ እንዴ ሉሉ እኮ አንቺ በዘረገፍሽው ውርደት ነው ወጣ የተናገረችው ለሴት እስከመሆንሽ ሴት እንደነው ይባላል አው ሴት ስለሆንሽ እሷም ሴት ስለሆነች ተቆረቆረችልሽ አንቺ ግን በቃ በውስጥ ተሽለጥለጣሽ ጨረሽ እሷ በአደባባይ ጣልሻት ማለት ነው ይሄ ደግሞ ተገቢ አይደለም ገባሽ የፈለገም ነገር ቢሆን ችግሩ አንቺ ላይ ነው የመጣው ባንቺ ነው የመጣው እኔ ብሩን ክፋያት አይደለም ብለው ሉሉ ደግሞ እኔ ለተቸገሩት ነው እንደዚህ ብለው ለተቸገሩት ነበር እንደዚህ ተደረ ብለው ቀድመሽ ራስሽን ከችግረው እጪ ሉሉ ራስሽን ከችግረው እጪ ለተቸገሩት ከመድረስሽ በፊት ማለት ነው እስቲ ራስሽን ከሰው ቤት አውጪ እኔ ይገርመኛል አንዳንዴ እኮ እኛ ሰዎች ስንባል ለራሳችን ምንም ነገር እንተሰን ለሰው እንዲላል አንቺ ብታረጊም ማለት ነው ሉሉ ለሰው ብታረጊም በቃ ያ የሰጠሽው ሰው መት ሰብስክራይብ አላረከኝ ላይክ አላረከኝ ብሩ መልስልኝ ሳት ያትቀሪም በዚህ ምላስሽ ማለት ነው ጉድ እኮ ነው አንቺ እዚህ ጋር ወጥተሽ እንደዚህ መነፋረቁ እንዲሆንኩ ማለት ምንም አይጠቅምሽም እነሱም መብታቸው ነው ለሼርም ለምንም ለምንም እኮ ብር የሚጠይቁ አለ ስለዚህ እሱ ደግሞ ይሄ ሁሉ ውርጅብኝ ወርዶበት ያለ ስሙን አጥፍተሽ ምን ብለሽ በማገባሽ ገብተሽ ዛሬ እሱ ስትራይክ መላኩ ምንም እንትን አይለው ማለት ወንጀል ነው አይባልም በቃ መብቱ ነው እሺ ደግሞ እኮ አማራጭ ሰጥቶሻል አማራጩን እንኳን ተጠቅመሽ ማዳን ትቺ ነበር ቻናልሽን ምን ያመጣል እሳ ደጋረኩ እስኪ እናያለን ያዙ ይልቀቁኝ አልሽ እሻዋ አጉል ዝም ብሎ በባዶ ሜዳ ዘራፍ አካኪ ዘራፍ አማራጩን እንኳን ተጠቅመሽ ማዳን ትቺ ነበር ቻናልሽን ምን ያመጣል እሳ ደጋረኩ እስኪ እናያለን
يازو يلي كاكوناش ايهوا اقول زم بلو بابادو ميدا بابادو ميدا زراف اكاكي زراف درو ايه زراف اكو ايه تندا مهدر ايهنو اكو لما نيا مهدنا اني برقيت تانالش اندازي بمهونو اندازي عنا نقرانكي لاي بمدرسو دستانيا هنيا يدلم ምክንያቱም ማንኛችንም እናቀለን ቻናል ምን ያህል አድካሚ እንደሆነ እንዴት ሆነን ደክመን እየሰራን እንደሆነ እናቋለን ነገር ግን ደግሞ በቃ አንድ ነገር ተውስንባል መተው መቻል አለብን እኔ ወድጄ ነው እንዴት ተውኩት እኔ ጥፋተኛ ሆኜ ነው እንደ ሁሉ ነገር ሺ ብዬ ተቀበልኩት በቃ ምንም አረጋ አልችልም ሌላ ማራጭ አለኝም እንደዚህ ሆኖ ሰዎች ከከፉብን እሺ ብለን ባናጠፋ መቀበል አለብን ገባችሁ እና አንቺ በቃ ይሄ እንትናት ወይ ምንም ማረግ ለማትቺ ምንም ማምጣት ለማትቺ በባዶ ሜዳ ብቻ አታቀራሪ በቃ አንድ አይደለ እንደዚህ ያዙ ይድጋጉኝ ምናምን ምናምን ገለመኔ ማፍሽ ፈይዳ ይቅርታ ይቅርታ ካለችው ልንገር እንዴው የኢትዮጵያ ዩቲዩበሮች ባለነ በዚያ ጋጣሚ ኢትዮጵያ ላይ ያሉ ዩቲዩበሮች አብዛኞቹ ይሄ ነው ሲስተማቸው ልንገራችሁ ለሼርም ብር ይጠይቃሉ ሼር አድርገ ቻናላቸው ትልቅ ከሆነ ፌመስ ከሆነ እስኪ በእናት ቻናሌን እኔንም አግዛኝ ሼር አድርግልኝ ምናምን ብላችሁ የሆነ ታዋቂ ሰው ብትጠይቁ ማለት ነው ብር ይጠይቃሉ ገባችሁ የሆነ በቃ አይደለ የሆነ ከናንተ የሆነ ነገር ይፈልጋሉ ወይ አስባችሁ እንድታደርጉ ወይም ደግሞ ራሳችሁ አይናል ብር ከፈይት ይባላል ከዛን እ ያለ ነው ግን ዳው ደሞ ቢልም ምንም እንትን አይልም ገባችሁ ምንም አይገርምም ምክንያቱም ልጅቷ በጣም ድንበር አለፈች በጣም ከልክ በላይ ሆነ ታይ ስትባል መተው ነበረባት አልሰማለች በቃ መስሚያ ጥጥ ነው ምን ይመጣል ይሄው መጣ ከስትራይክ ማለት 30000 ብር በኢትዮጵያ 30000 ብር ከፈይ ተባለች ከሱ ጋር ተጣጣፉትን ለተፈላቻለሁ ምን አልባት ላይታይ ይችላል ግን ታምኔሉ እንደዚህ ጎላ ካደረጋችሁ ልታይ ይችላል ሲቀጥል ደግሞ እሷ ቤት ደግሞ እኮ ገብታ እንደደና ነገር ወጣ መናገሯ የባሰ ልጁን እልህ ውስጥ እየከተተችው እንዳይራራላት እንኳን እያደረገችው እዚህ ወጣ ጅጅጅ ትላለች ኧረ በእናት ይቅርታ አለም ብትይም እሱም አይቀበልሽም ብሏል እኮ ከአሁን በኋላ ይቅርታም ሆነ ምንም ብትይኝ አልሰማሽም ብለው እኮ ነው 30000 ብር አምጭና አነሳልሻለሁ አለሽ ስለዚህ አሁን ቢመርሽም ቢመርሽም ዋጪው ብላሻለች እንግዲህ ዋጪው እንዳመጣብሽ ማለት ነው ሉሉ የዛሬ ሰው እንደዚህ ነው በነገራችን ላይ የሆነ ነገር የሆነ ችግር ሲደርስብን በዛ ችግራችን መማር መቻል አለብን በቃ የሰው ልጅው በዚህ ልኩ ነው ጥሏችሁ ለማለፍ የሚሞክረው ግን አብሯችሁ ከችግራችሁም ከደስታችሁም ከምናችሁም አብሯችሁ የሚጓዘው ጥቂቶች ናቸው አብዛኛው ሰው በቃ ለኔ ከተመቸኝ ጥዬ ማለፍ እንጂ አብሮ የሚጓዘው ማፊያና ህል አይደለም አስሊ ደግሞ ልክ እንደዛ ነው ለራሷን ነፃ ወጣች አንቺን ግን ያው ችግር ውስጥ ከታሽ አንቺም ከችግርሽ ዓለም ማር ብለሽ አሁንም ከችግር ላይ ችግር እንድትጨምሪ ነው መሰለኝ ሐሳብሽ እኔ አላቅም ብቻ ልቦና አይስጥሽ ነው ምልሽ ሌላ ምንም አለልሽም አሁንም ፉከራሽን አቁመሽ ቻናልሽን ማስመለስ የምትችይበት መንገድ መፈለግ መቻል አለብሽ እኔ ለሱ ከመሰጠው ለድሃ ልሰጥ ምን ነው ድሃ አልሽ አብዝተሽ ማለት ነው ኢትዮጵያውያን ሁላችንም ድሃ ነን ገባሽ ኢትዮጵያ በድህነት ነው የምትታወቀው አንቺ የትኛው ሀብት ይዘሽ ነው እንግዲህ ድሃ የምትይው ለድሆች የምትይው ሁላችንም ድሃ ነን ብቻ ከድሃ አላህ ነፃ ያውጣን ከድህነታችን የሰው እጅ ከመያዝ አላህ ይጠብቀን ማለት ነው እና ቀድመሽ ራስሽን ያው ከችግር ነፃ ብታወጪ ደስ ይለኛል ለተቸገሩት ከመድረስሽ በፊት ራስሽ ገባሽ ከራስ በላይ ንፋስ ይባላል አይደል እና ገና ራስሽን ነፃ ስታወጪ ለችግረኞች ማዘንሽ ደስ ቢልም ያው ማይሆን ነገር ነው ማለት ነው ገና ነሽ ገና ዳዴ ይያልሽ ነው መቼ ሀብታሙሽ መቼ ለ30000 ብር እንደዚህ አንጨረጨረሽ አንቺ ምን ነው ቢያንስ ወይ በቻናልሽ ወይ አንድ ሁለት ሰው ነው ረዳው ብለሽ ልታሽቃብጪ የተዘጋጀሽው እንጂ ዘላቂ መፍትሄ አትሆኝም ለኢትዮጵያ ህዝብ ለድሆቹ ማለት ነው ለኢትዮጵያዎች ዘላቂ መፍትሄ የሚፈልገው አንድ አላህ ሱብሃነ ወተዓላ ብቻ ነው አላህ ይድረስልን ለሀገራችን ሰላሙን ያወርድልን እኔ ማለት ተን እኛ ምንልበትን ጊዜ ቅርብ ያርግልን በአሁኑ ሰዓት ሁሉም ለራሱ ብቻ ነው የሚሯሯጠው ወላ ለራሱ በቃ ማንንም ዞር ብሎ ማያይበት ጊዜ ነው ጭካኔ የበዛበት ጊዜ ነው ብቻ አላህ ሰላሙን ያወርድልን ነው ምለው ያው ሀገራችን በጦርነቱም በምኑም ተወጥራለች ድህነት እየጨመረ ነው የሚሄደው እንግዲህ
ሁላችሁም ያላችሁበት ዱዓ አድርጉ። ሉሉ ደግሞ ከችግርሽ ተማሪ፣ አሁንም ቢሆን ተማሪ፣ ይህን ምላስሽን ቆጥቢው። ምን ነው እንዴ? አረ ምን አይነቷ ናት? እንደው ምላሷን በቃ መርዝ፣ የምታወጣቸው ቃላቶች ሁሉ መርዝ ናቸው። በቃ ማንኛውም ሰው እኮ እንደፈለገ መበጥረቅ ይችላል። ገባሽ? ግን ስርዓት የሚባለው ነገር አለ። በሰው ላይ እንደፈለግኩ እረማመዳለሁ ብትይ አደጋው እንደዚህ ነው የሚደርስብሽ። ገባሽ? ምንም አያመጣም ማለት ጥሩ አይደለም። ምንም አይመጣብኝም ከማለት ይመጣብኛል ብሎ መጠንቀቁ አይከፋም እልሻለሁ ሉሉ። ሁላችንም በሰው ነው የምንሰራው። በሰው እስከሰራን ድረስ በቃ ያንን ሰው ሞራሉን በማይነካው መልኩ ጥፋት እንኳን ቢኖርበት በቃ አንቺ ካልተመቸሽ አይመተው፣ የሚሰራው ነገር ካልተመቸሽ ወይ መተው ወይም ደግሞ እሱን በማያስቀይም መልኩ መስራት ነው ያለብሽ እንጂ እንደዚህ ወተሽ ከዚህም ለወደፊቱም ቢሆን በቃ ምላስሽን ልታስተካኪ ይገባሻል። እሺ፣ ዝም ያለ ሰው ደግሞ ከተነሳ አንዴ ነው። የምር ዳውድ ዝም አለ፣ ሻለሻለሻለሻ አንዴ ተነሳብሽ። ስለዚህ ይገባሻል። አሁንም ቢሆን የሚያስፈልገውን መፍትሄ ይፈልገሽ በቃ ልታስተካኪ ይገባል ማለት ነው። ቻናልሽን አስሊ ደግሞ ወጥሽ እኔ አይ በእኔ ምክንያት አይደለም እኔ እንዲ አይ አትበይ፣ ዝም ብለሽ አታንዛዥ ማለት ነው። ነገሩ ያመጣሽው አንቺ ራስሽ ነሽ። በተቻለሽ አቅም የእሷን ቻናል ከእሷም ተመካክራችሁ በውስጥ እናወራለን አላችሁ፣ ተመካክራችሁ የሚመለስበትን መፍትሄ መፈለግ አለባችሁ። በቃ አለቀ። እና ይሄንን ይመስላል። ማሰላማ ነገረኛ ሁላ